ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውዴቶቼና ውድ ወንድሞቼ እንደምን አላችሁልኝ? ሁሉ ሰላም ሁሉ መልካም ነው ወይ? እኔ ከሁሉ ሰላም ነው አልሐምዱሊላ። እንዴት ነው ረመዳኑንስ እየተጠቀማችሁበት ነው ወይ? አብሽሩ አብሽሩ ውዴቶቼ፣ ውድ ወንድሞቼ። በተረፈ አላህ ሱብሃነሁ ወተዓላ ዘንድሮ አላህ በላውን ያመጣብን በላይ ያንሳልን። አሁን ደግሞ ሌላ እንደሆነች እንደ ዝንብ ነገርና ግን ሰው ላይ እያረፈች የምትገል ደግሞ እንደዚህ ደግሞ አሁን በሰሞን መጥቷል። እስኪ ለማናቸውም አላህ የጠብቀን ቪዲዮ ላሳያችሁ ማለት ነው። ሰላሙ አለይኩም ወረህመቱላሂ ወበረካቱ። አስዓድ ላ መሳአኩም ጀሚዓን ብኩል ኸይር ማ ፊዲዮ ጅዲድ ወመዕሉማ ጅዲዳ ልዮም ወሰልና ፊዲዮዋት ዐን ሐሸራ تقتل من أول لدغة. هذه الحشرة شبيهة بين الدبور وبين النحلة، فيها شبه من الدبور والنحلة وهي في حجم النحلة. زي ما تشوفون انتشارها في أعتقد والله أعلم أن المقاطع هذه أو المشاهد هذه مأخوذة من الهند. أشوفوا كيف كثرتها في الجو وانتشارها في الجو. الغريب انه اللي قاعد يصور قريب جنبها وما اعرف، يعني اعتقد انه مش ماخذ احتياطه. شوفوا كيف العالم، شوفوا كيف الحرمه الحين الان تصيبها لدغه وتطيح على الارض، وشوفوا اللي من قبل هناك الثلاثه طايحين في الارض. ያው እንግዲህ እንዳያችሁት ነው ቪዲዮውን ማለት ነው። ያላህ አላህ ሱብሃነ ተዓላ ምን አመጣብን? ይህን ያመጣብንን ነገር ኮሮና እያልን ደግሞ ኮሮና ሲገርመን ደግሞ ሌላ አይነት በሽታ መጣ እየተባለ ነው። እንግዲህ አላህ የጠብቀን። ለማናቸውም በዱቃ እንረሳሳ። አብሽሩ አብሽሩ። ከዚህ ከቀን አላህ ሱብሃነ ተዓላ ያሻልከን። ሱብሃነ አላህ ምን አይነት ጊዜ ላይ እንደደረስን በጣም ያሳዝናል። ወላሂ ለአዚም እና ሁላችንም በዱቃ እንረሳሳ አላችኋለሁ ውዶቼ። በተረፈ አብሽሩልኝ።